መሰግናለን መዝሙሩ ይበቃናል ከዚህ በመቀጠል ወደ ፕሮግራማችን እንገባለን እንዴናችሁ ድምፁ ይሰማ ከሆነ ይሰማል በሉኝ ድምፁ የሚሰማ ከሆነ ድምፁ ይሰማል ድምፅ የሚሰማችሁ ከሆነ ይሰማል በሉኝ አይሰማም ድምፁ ይሰማል የእኔ ድምፅ ይሰማችኋል ይሰማል ይሰማል እሺ በጣም አመሰግናለሁ ይሰማል ድምፁ ከተሰማችሁ እና ማትብ በስም አር ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሁላችሁም ማማቱ በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የዛሬው መልክታችን የዛሬው ትምህርታችን ከመስጠት የጎደለበት ማን ነው በሚል ርዕስ ይሆናል ከመስጠት የጎደለበት ማን ነው በሚል ርዕስ እንማማራለን ውድ ወገኖቻችን በመላው ዓለም ሆናችሁ በአገር ውስጥና በውጭ አገር ሆናችሁ ይህንን መልእክት ለምታዳምጡ ሁሉ እንኳን ለቅድስት ሃና ረፍት ለቅዱስ ሚካኤል አመታዊ በዓል በሰላም በፍቅር አደረሳችሁ አደረሰን እላለሁ ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ነኝ ከቀጨኔ ምራፈ ቅዱሳን የሰገነት ቅድስት ኪዳነ ብረትና አቡነ ዜማ ማርቆስ አንድነት ገዳም እግዚአብሔር አምላካችን ህሙማንን ይማርልን ሀይላጋንንትን ያርቅልን መንፈስ ቅዱስን ያቅርብልን አፈሙያን ያዳነ ቅዱስ ሚካኤል ሁላችሁንም በችግር ውስጥ ያላችሁትን ያድናችሁ ይድረስላችሁ አምላከ ሚካኤል ቅዱስ ተሃና ረዴታቸው በረከታቸው ይደርብን አምላካችን ሆይ ሰምተን ለመዳን ጸለየን ለመሰማት እንድታበቃን እዝህ አመት እዝህ ዕለት ያደረስከን ይህን ክፉ ጊዜ አሳልፈህ እዛሪ ዓመት በሰላም እንድታደርሰን እንለምንሃለን እንማልድሃለን ጌታ ሆይ ህዝብህን አድን ርስትህን ባርግ ኢትዮጵያን ይቅርበል ለዓለም ሁሉ ሰላም ስጥ በእስር ቤት ያሉትን በወህኒ ያሉትን በረሃብ በጥም በስደት በመከራ ውስጥ ያሉትን በቸርነተ አስባቸው እኔንም ሀጥ ባሪያህን ገብረ መስቀልን አስበኝ ውድ ወገኖች በተለያየ ፈተና ውስጥ ያላችሁ በተለያየ ችግር ውስጥ ያላችሁ አምላከ ቅዱስ ሚካኤል ያላችሁበት ይድረስላችሁ እንግዲህ ዛሬ ህዳር 12 ቀን ህዳር 11 ቀን ቅዳሜ የሃናና የቅድስ ተሃናና የቅዱስ ያቄም በዓል ሲሆን የቅድስት ተሃና ረፍቷ ነው በረከቷ ረድኤቷ የቅድስት ድንግል ማርያም እናቷ ምልጃዋና ጸሎቷ በእኛ ላይ ይደር በቀጥታ በኦንላይን በዓሉን ያስተላለፍንላችሁ ስለሆነ ቀጥታ የቅዱስ ሀናን ታሪክ የቅዱስ ያቄምን ታሪክ የቅዱስ ጋብቻን ታሪክ ዛሬ ባስተላለፍንላችሁ ቀጥታ ከበዓሉ ስርጭት ልትማሩ ትችላላችሁ ነገ ደግሞ የቅዱስ ሚካኤልን በዓል በቀጥታ እናስተላልፍላችኋለን ቅዱስ ሚካኤል ህዳር 12 ቀን የተሾመበት ነው እንኳን አደረሳችሁ ሙሴን ባህረ ኤርትራን ከፍሎ ያሻገረበት ነው ከክፉ ወደ በጎ አዎ ጠላትን ያሰጠመበት ወዳጆቹን የእግዚአብሔርን ወዳጆች ህዝበ እስራኤልን ያሻገረበት በዓል ነው ለሙሴ ይረዳው የነበረው ቅዱስ ሚካኤል እንደሆነ ኦሪዝ ዘፀዓት ምዕራፍ 14ን በደንብ አንብውት እንዴት ጠላት እንደሰጠመ እንዴት ወዳጆቹ ተሻግረው ባህሩን በደረቅ መሬት ተሻግረው እግዚአብሔርን እንዳመሰገኑ የሚያስረዳ ስላለ ኦሪዝ ዘፀዓት ምዕራፍ 14ን ከአንድ እስከ መጨረሻው ሙሉን አንብቡት ወዳጆች ልጆች እንግዲህ መንፈሳዊ ህይወት ከእግዚአብሔር ጋር ያገናኛል መንፈሳዊ ህይወት ከእግዚአብሔር ጋር ያስታርቃል መንፈሳዊ ህይወት ፈተና ቢበዛበትም ድሉ ግን ትልቅ ነው ስለዚህ እናቶቼ አባቶቼ እና ወንድሞቼ ሁላችሁም እግዚአብሔር ይጠብቃችሁ አሁን በቀጥታ ስርጭታችን ላይ እውቀት ለሁሉም ሚደያ አንደኛ እውቀት ለሁሉም ሚደያ ሁለተኛ የክርስቶስ ቤተሰቦች ሚዲያ ሁለተኛ የክርስቶስ ቤተሰቦች ሚደያ ላይ ሶስተኛ መምህር ጂ መስቀል መምህር ጂ መስቀል በሚለው በፌክስቡክ መምህር ጂ መስቀል በሚለው በፌክስቡክ ላይ በየቤታችሁ ሆናችሁ በየስልካችሁ ላይ ልትከታተሉ ትችላላችሁ ዛሬ የማስተላልፍላችሁ የመጀመሪያው መልእክቴ እንኳን አደረሳችሁ ነው ህዳር አስራ ሁለት ይታጠናል በየደጁ ሁሉም ነገር ማዕጠንት ያቀርባል ይታጠናል በሽታ እንዲርቅ ማለት ነው በሽታው ሁሉ አዎ ወባው ሁሉ የሚወገድበት እስከ ህዳር አስራ ሁለት ድረስ በሽታ ነው ችግር ነው መከራ ነው ህዳር አስራ ሁለት ሲታጠን በሽታው ሁሉ ይወገዳል በሽታው ሁሉ ይርቃል ሁላችሁም እንኳን አደረሳችሁ ለዝባ ቅዱስ ሚካኤል በእልፍ አላፋት 9 በዘጠና ዘጠኙ ነገደ መላእክት ላይ የተሾመበት በዓል ነው እንዳልኳችሁ ደግሞ ህዝብን የሚረዳበት ከሰኔ 12 እስከ ህዳር 12 ሱባኤ ገብቶ ለፍጥረቱ ሁሉ የሚለምንበት ነገ በደስታ በዙፋኑ የሚቀመጥበት የሚከብርበት ስለሆነ ሁላችሁም ድርሳነ ሚካኤሉን በማንበብ ለድሆች ምጽዋት በመስጠት ዝክሩን በማስከር አምላከ ቅዱስ ሚካኤል ከወረርሽኝ በሽታ ከጦርነት ከረሃብ ከስደት ከመስከራ ከመከራ ስጋ ከመከራ ነፍስ አድነን እያላችሁ በዝህ ሌሊት ስጸልዩ ማደር ይገባል ጸልዩ ጸልያችሁ ጠዋት አስቀድሳችሁ ረፋዱን ደግሞ አንግሳችሁ የቅዱስ ሚካኤልን በረከትና ረድኤት እንድታገኙ እሱ ይርዳችሁ እግዚአብሔር ይርዳን በሁላችን ላይ በረከቱ ይደርብን ሁለተኛው መልክቴ ደግሞ ከመስጠት የጎደለበት ማን ነው ይህንን በጥያቄ ምልክት ያዙት ይቅርታ ከመስጠት የጎደለበት ማን ነው ሁላችሁም ይህንን ከመጽሐፍ ቅዱስ ተረዱ የመጀመሪያው የምሰጣችሁ ጥቅስ ያዕቆብ 1 ቁጥር 17 ያዕቆብ መልእክት ምዕራፍ አንድ ቁጥር 17 ላይ እንዲህ ይላል በጎ ስጦታ በጎ ስጦታ ፍጹምም በረከት ሁሉ ከላይ ናቸው ይላል በጎ ስጦታ ፍጹምም በረከት ሁሉ ከላይ ናቸው ከላይ ከየት ከእግዚአብሔር ከእግዚአብሔር የተሰጣችሁ ከሆነ ከእግዚአብሔር ጋር ካላችሁ ከእግዚአብሔር ከተቀበላችሁ የምሰጡት ሁሉ አይጎል ምክንያቱም እግዚአብሔር አይሰፍርም እግዚአብሔር አይቆጥር አንዳንድ ሰዎች ስጦታ ለመስጠት የሚጨነቁ ሰዎች አሉ ስስት ያለባቸው ችግር ያለባቸው ጥርጥር ያለባቸው ሰዎች አሉ ሰይጣኑ ደግሞ ጠጋይልና ና ይህን ሁሉ ገንዘብ ይህን ሁሉ ሀብት ይህን ሁሉ ስጦታ ሰተ ነገ ምን ትሆናለ ልጆች ምን ይሆናሉ ቤተሰብህ ምን ይሆናል ያለ የሚያሾከሹክ ሰይጣን አለ ስለዚህ ርሳችን ላይ ከመስጠት የጎደለበት ማን ነው በተለያየ አስራስ በኩራት ሳያዋጡ እግዚአብሔር በሰጣቸው ገንዘብ ምንም ለእግዚአብሔር ስራ ሳይሰሩ የጎደለባቸው የሰጣቸውን ነጥቁ የወሰደባቸው በጣም ብዙ ናቸው አያያዙን ስላላወቁት አግኝተው ያጡ ብዙ ናቸው ታዲያ እግዚአብሔር ለድሃ ሰጥቶ ለቤተ ክርስቲያን ሰጥቶ ለገዳማት ሰጥቶ ለአባቶች ሰጥቶ የጎደለበት ያጣ የነጣ ማን ነው ሲበላ ሲጠጣ ሲደንስ ሲዘሙት ሲሰርቅ በዝህ የጎደለባቸው በዝህ ያገኙትን ያጡ ቤት ይቁጠራቸው ወገኖች እግዚአብሔር አይደለም ለሚወሰድም የኛ ስህተት የእኛ ጥፋት በረከታ ሳጥቶነ ረደ የታተና እስቲ ለእግዚአብሔር ሰጥቼ አጣሁ የሚል ሰው ማን ነው ይህንን እናንተ አስቡት ሌላ ጥቅስ መዝሙር አንድ በቅንፍ ሁለት ቁጥር 9 መዝሙረ ዳዊት ማለት ነው መዝሙረ ዳዊት 111 በቅንፍ ሁለት ቁጥር ዘጠኝ እንዲህ ይላል አብርሃም ሰጠን ለችግረኞችም በተንም ጽድቁም ለዘላለም ይኖራል ይለ አብርሃም ያለውን ሁሉ ለድዎች ሰጠ በተነ ጽድቁም ለዘላለም ይኖራል በመስጠት የአብርሃም ቤት አልጎደለ የሳራ ጓዳ አልተራቆትም። የአብርሃምና የሳራ ጓዳ ሶስቱ ስላሴን ማስተናገድ ችሏል አብርሃም በተነ ሰጠ አዎ ሁለተኛ ቆሮንቶስ ምራፍ ዘጠኝ ቁጥር ሰባት በደንብ አንበቡት የበተነውን የሰጠውን ለእግዚአብሔር የተሰጠ ስላልጎደለ አንድም ቀን አልተቸገረም በቀን በቀን በአራት ማዕዘን መንገድ ላይ ሰዎች ይስተናገዳሉ እስቲ በቀን በቀን ለወጣው ለወረደው ስንክ ቋጥሮ እግር አጥቦ ምሳብልቶ አጠጥቶ አሳድሮ በቀን በቀን ማዕዱ ከድሃ ጋር በቀን በቀን ማዕዱ ከድሃ ጋር ለነገ እግዚአብሔር ያውቃል ለነገ አልጨነቅም እያለ ሰጠ በተነ ጽድቁም ለዘላለም ይኖራል እናንተ አትጠራጠሩ እናንተ ባላችሁ ነገር እናንተ የቆጠባችሁት ነገር እናንተ ያስቀመጣችሁት ነገር ይጠፋል ሌባ ይወስደዋል ሽፍታ ይወስደዋል ሁሉም ነው። እግዚአብሔር ያስቀመጠው ግን አይጠፋል በእግዚአብሔር ዘንድ ያስቀመጣችሁት ሌባም ሽፍታም ወንበዴም አያገኙም በእግዚአብሔር ዘንድ ተቀምጧልን ብላይ በላው ሌባ የሰርቀው አዎ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ስትመለከቱ ለድሃ የሚሰጥ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይል በእግዚአብሔር ዘንድ የማይጠፋ ገንዘብ ማስቀመጥ እግዚአብሔርን የሚወዱት ሁሉ ያከብራቸዋል ያያቸዋል ይጎበኛቸዋል ቸርና መሐሪ ቅርባይ ስለሆነ እግዚአብሔር ቸር ነው እግዚአብሔር መሐሪ ነው እግዚአብሔር ታላቅ ነው ወገኖች በምንሰስት ጊዜ የእግዚአብሔርን አስራ በኩራት በምንበላበት ጊዜ ያልቅብናል ብለን በልባችን በሰሰትን ጊዜ ሁሉ በእጃችን ላይ ያለው ምክንያት አድርጎ ይጠፋል። አሁን ገንዘብ አጠራቀምኩ አሁን ገንዘብ ጨበጥኩ አሁን ገንዘብ አስቀምጫለሁ ስትሉ መኪናው ይበላሻል ሰዎቹ ይታመማሉ በሀኪም ቤት በመኪና በቤት በእንትና አርጎ ጥፍት ይላል የጠበጣችሁት ገንዘብ ሁሉ ጠፋ አለቅ በእግዚአብሔር እምነት ያልኖረ ሰው ይህንን ፍጹም በረከት ያልተቀበለ ሰው ሁሉ ያገኘውን ያጣል አትሞኙ ሌላው ደግሞ እግዚአብሔር ቃል እንዲህ ይለ ተቀባይ ተቀባዩ እግዚአብሔር ነው ሰጩም እግዚአብሔር ነው የእግዚአብሔርን ለእግዚአብሔር ስጡ አይጎልባችሁም ይላል የማቴዎስ ወንጌል ምራፍ 2 የእግዚአብሔርን ለእግዚአብሔር ስጡ አይጎልባችሁም እንግዲህ በሐዋርያ ሥራ ምዕራፍ አስር ቁጥር አራት ላይ ስንመለከት የሐዋርያ ሥራ ምዕራፍ 10 ቁጥር አራት ላይ ስንመለከት እንዲህ ይላል ቆርኔሪዎስ ወይ ጾምህ ጸሎትህ ምጽዋትህ ወደ እግዚአብሔር አረገ አለው። የእግዚአብሔር መልአክ የሰጠው ምጽዋት ወደ እግዚአብሔር አረገ ነው ያለው ልብ በሉ ቆርኔሊዎስ በቀን በቀን ለድሆች ወደ ቤተ መቅደስ ሲገባ ይሰጥ ነበር ይመፀውት ነበር ቆርኔሊዎስ ሆይ አለው የእግዚአብሔር መልአክ ጸውምህ ጸሎትህ ምጽዋትህ በእግዚአብሔር ዘንድ ለመታሰቢያ አረገ ወደ እግዚአብሔር ደርሶ ከልባችሁ የምሰጡት ስጦታ ከልባችሁ የምትመጸውቱት ምጽዋት ከልባችሁ የምሰጡት ስጦታ ወደ እግዚአብሔር ያርጋል ለዚህ ነው የቅዱሳኑ ጸሎት የአባቶች ጸሎት ለሰው ጥቅም የሰጠው እና እንግዲህ ለእኛ እግዚአብሔር ጾምህ ጸሎትህ ምጽዋትህ አርጓል እንዲለን ቅዱስ ምክያል እንዲለን ቅዱስ ገብርኤል እንዲለን ቅዱስ ሩፋኤል የእግዚአብሔር አምላክ ፈቃዱ ይሁን ለቤተ ክርስቲያን ሰጥታችሁ ለድሃ መጽታችሁ ለገዳም አባቶ የሰጣችሁ የጎደለባችሁ ካለ ራሳችሁን ጠይቁ ለምንድነ የጎደለብኝ? ንስ አልገባሁ አጢአቴን ሳላምን ሳላምና የሰጠሁት? በምን ምክንያት ብላችሁ መጠየቅ አስፈላጊ ስለሆነ ነው ለምንድን ነው ይሄን ርዕስ ያነሳሁት ያላችሁ እንደው ዛሬ በቅድስትሃና ረፍት ሲመጸውቱ የዋሉ ብዙ ናቸው ነገ በህዳር ሚካኤል ትንሹም ትልቁም ሁሉ የማይመጸውት የለም ተነጎዲያ የእልፍ አላፋት ህዳር 13 የእልፍ አላፋት የሁሉም መላእክት መታሰቢያ ሰኞ ይከበራል ቅዳሜም እሁድም ህዳር 11 ህዳር 12 ህዳር 13 የሚመፀወተው ምጽዋት የሚሰጠው ስጦታ ያለ ስስት በፈቃደኝነት በእምነት ወደ እግዚአብሔር ያርጋል በምትሰጡበት ጊዜ ሁል ጊዜ። ይደረግልኛል ብላችሁ ስጡ ይደረግልኛል ብላችሁ ጸልዩ ይደረግልኛል ብላችሁ ለምኑ ይደረግልኛል ብላችሁ አድርጉ ብፁ ዘይሌቡ ለአለነዳይ ወምስኪን ለነዳያን ለችግረኛ የሚያስብ ምስጉን ነው እግዚአብሔር ከክፉ ቀን ያድነዋል ይላል ጊዜው ክፉ ነው ጊዜው ክፉ ነው ጊዜው ከፍቷል ስለዚህ እናቶች አባቶች እህቶች ወንድሞቼ በዚህ ክፉ ጊዜ በመጸለይ በዚህ ክፉ ጊዜ በመጾም በዚህ ክፉ ጊዜ ምጽዋት በመስጠት መዳን ይቻላል ታዲያ አምላካችን የተናገረው ነገር ምንድን ነው ያላችሁኝ እንደሆነ አትጠራጠሩ በእምነት ስጡ በእምነት አድርጉ ከመስጠት የሚጎል ነገር የለም ለነገ አትጨነቁ ለነገ አባታችሁ እግዚአብሔር ይጨነቀ እናንተ ግን አስቀድማችሁ የእግዚአብሔር ጽድቁን መንግስቱን ፈልጉ የማቴዎስ ወንጌል ምዕራፍ ስድስት ቁጥር 28 ጀምራችሁ አንብቡ እናንተ አስቀድማቸው እግዚአብሔር መንግስቱን ጽድቁን ፈልጉ ፈልጉ ወገኖች ጻልዩ ለምኑ አሳልፈን አምላከ ቅዱስ ሚካኤል እርዳን በ ይህን ክፉ ዘመን አምላከ ቅዱስ ሚካኤል እንዲያሳልፈን እንዲረዳን ማለት ነው እንግዲህ ትላንትና በቴሌግራም ላይ ለቅቅላችኋለሁ አንድ ትልቅ አባት ወደ እኔ መልእክት ይዘው መጥተዋል አንድ ትልቅ አባት በማዳበሪያ ማዳበሪያ ይባላል መልእክቱ ጸልዩ ነው መልእክቱ ጸልዩ ፈተና አለ ስለዚህ ይሄ ፈተና እንዲያል ሁሉም ሰው ይጸልይ ነው ያሉ ስለዚህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት አዎ እግዚአብሔርን ብናመሰግን እግዚአብሔር ሁሉም በችሎታው እንዲያመሰግነው ይፈል በክራሩ አመስግኑኝ ብሏል በዋሽንቱ አመስግኑ ብሏል በመሰንቋ መስግኑኝ ብሏል በጸናጽኑ አመስግኑ ብሏል በመቋሚያ አመስግኑ ብሏል በከበሩ አመስግኑኝ ብሏል መዝሙረ ዳዊት መቶ ሀምሳን በደንብ መመልከትም አንድ በት እስትንፋስ ያለው ሁሉ እግዚአብሔር ያመስግን እግዚአብሔርን መማመስገን እግዚአብሔርን በመለመን ከፈተና መዳን ያስፈልጋል ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ ከመስጠት የጎደለብን አንዳሽ ነገር የለምና አባቶቻችንን አትርሱን እያል አሁን የምታደርጉት ሁሉ በጣም ጥሩ ነው እግዚአብሔር ይስጥልን በዚ ሰሞን ብዙዎቻችሁ እንግዲህ አትርሱን የላካችሁ ነው በጣም ጥሩ ነው እንግዲህ በተለመደው አድራሻችን በቢሲኒያ ባንክ 73 74 40 75 በንግድ ባንክ 1ን እስክሪኑ ላይ ያስቀምጠንላቸዋል በስክሪኑ ላይ የባንክ ቁጥሮቹ ተቀምጠዋል ፍልት ለፊት ማለት ነው ስትልኩ ስሙ ዋይኤምኤም ነው ዋይኤምኤም የሃይማኖት እውቀት ማስፋፊያ ማህበር ማለት ነው ዋኤምኤም የሃይማኖት እውቀት ማስፋፊያ ማህበር ነው ስለዚህ ስልኩ ደግሞ እዛው ስክሪን ላይ የተቀመጠላችሁ ስልክ አለ በሱ ስልክ ዋስታፕ ላይ ቴሌግራም ላይ ባይበር ላይ አርጋችሁ መዝግባችሁ የላካችሁበትንና ክርስትና ስማችሁን አትርሱን ብላችሁ ላቁ የቤተሰብ ክርስትና ስም የራሳችሁ ክርስትና ስም ስለዚህ በቴሌግራሙ ላይ በዋስታፖ ላይ በባዮር ላይ በአመቻችሁ ላይ ላኩልኝ በሜሴንጀርም ይቻላል በሜሴንጀርም ይቻላል ስለዚህ በዝህ ስትልኩልኝ እኔ ለአባቶቼ እንግዲህ አሁን ይህንን ሽምብራ ጧፍ ሻማ እጣን ዘቢብ ላባቶች የሚሆነው ለዚ ላትርሱኝ የሚሆነውን አብጀዲውም ተልባው ባቄላው ስኳሩ በአጠቃላይ የሚያስፈልጋቸውን እንደማም እንደማያራጣቸው ገንዘብን በባንክ የሚላክላቸው ላባቶች ስትልኩ እኔ ደግሞ ከክርስትና ስማችሁ ጋር ልካለው ከ አንድ ገዳማት በላይ ነው የምናደርሰው ከ አንድ በላይ አሁን ጥቅሙ ለራሳችሁን ጥቅሙ ለራሳችሁን ይሄ በአመት ጊዜ ያትርሱኝ ጥቅሙ ለራሳችሁን በገና ጾም ወይም ጾመ ነቢያት በአብይ ጾም በጾመ ኢየሱስ በፍልሰታ በጾመ ፍልሰታ የሚደረገው ያትርሱን ለአባቶች የሚላከው ጥቅሙ ትልቅ ነው ችግራችሁ ይፈታል ቋጠሯችሁ ይፈታል ያለቀሳችሁበት ያዘናችሁበት ችግራችሁ እነሱ ሲጸልዩ ይፈታል እንደ አቅማችን እኛም እንጸልያል ስለዚህ በመላው አለም የምትገኙ ይሄ የአትርሱን ገንዘብ በጣም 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 ችግር ፈቺ ነው ብዙ ነገር ይገኝበታል ኃጢአትን በደልን ያስተሰረያል አቤቱ ራራላቸው ይቅርበላቸው ብለው አባቶች ይጸለያሉ ጥቅሙ ለራሳቸው ነው ጥቅሙ ለሀገር ነው ጥቅሙ ለወገን ነው ጥቅሙ ለህዝብ ነው ስለዚህ ይህ በአመት ሶስት ጊዜ የምናደርገውን ተግታችሁ በርትታችሁ ሳትሰንፉ ሰንፉ ብዙ ሰዎች ደግሞ በዚህ እንዲጠቀሙ ሽር አድርጉት እውቀት ለሁሉም ሚዲያም የክርስቶስ ቤተሰቦች ሚዲያም እና መምህርጂ መስቀል ሼር አድርጉት ብዙ ሰዎች እንዲያዩት እንዲሰሙት እንዲድኑ እንዲድኑ ብዙ ሰዎች ቅድም እንደነገርኳቸው ሰይጣን ሰዎችን ያከላክላል እንዳይጠቀሙ እንዳይድኑ የተበላ የመሰለው የተጭበረበረ የመሰለው እንደዚህ የመሰለው ሰዎች እንዳይድኑ ሰይጣን ብዙ ጥረት ያደርጋል ብዙ ጥረት ታያላችሁ መቼም ኮሜንት ላይ የሚጽፉ ሰዎች የሚሳደቡ ሰዎች መጥፎ ነገር የሚሉ ሰዎች ታያላችሁ አይደለም ሰይጣን ታዲያ በላይ ምን ይስራ ሰይጣን እኮ በቃ ይሄ ነው ስራው ይሄ ነው ከዚህ በላይ ሰይጣን ምንም የሚሰራው ነገር የለ የሰዎችን ስም ማጥፋት ሰውን መሳደብ ሰውን ማሰናከል ክፉ ሀሳብ ማፍለቅ ክፉ ሀሳብ ማምጣት ይህ ነው ኮመንት ላይ የገቡ ሰይጣናት ሰዎች እንዲጠራጠሩ ሰዎች እንዳይጠቀሙ ሰዎች ንስ እንዳይገቡ ሰዎች ለእግዚአብሔር እንዳይቀርቡ ወደ እግዚአብሔር እንዳይመጡ የሚያደርጉ ብዙ አሉ እንግዲህ በሰው ላይ ያደረው ሁለት ነገር ነው አንዱ እግዚአብሔር ያደረበት ሰው ነው እንግዲህ ሰዎች ላይ እግዚአብሔር ያድራል ስራ ያሰራል ብዙ ሰዎች እግዚአብሔር ያደረባቸው ሰዎች በጎ ያስባሉ በጎ ይሰራሉ በጎ ነገር ነው ስራቸው ሁሉ በጎ ነው ሀሳባቸው ሁሉ ቅን ነው በግማሹ ሰው ላይ ደግሞ ሰይጣን ያድራል ሰይጣኑ በሰዎቹ ላይ አድሮ ተው እንዲነ እንዲህ እንዲህ እያለ ሰዎችን እያወናበደ ክፉ ሀሳብ እያመጣ ክፉ ስድብ እየተሳደበ ክፉ ነገር እያወራ ክፉ ነገር በቃ አያቸሁ ይሁዳ ሲጸነስ በሀጢአት ነው ሲወለድ በሀጢአት ነው ሲያድግ በሀጢአት ነው ሲሞት በሀጢአት ነው ልክ እንደ ይሁዳ በሀጢአት ተጸንሰው በሀጢአት ተወልደው በሀጢአት ያደጉ በሀጢአት የሚኖሩ ክፉ የክፉ ልጆች አሁንም አሉ ጌታ ነው ደግሞ የተናገረው የዮሐንስ ወንጌል ምራፍ ስምት ቁጥር 44ራ ላይ የክፉ ልጆች የዳቪዶስ ልጆች ብሎ ያስቀመጣቸው ጌታ ኢየሱስ ክርስቶስ ስለዚህ እናንተ ግን ክፉን እንቢበሉ ክፉን በክፉ አትቃወም ነው የሚለው። ክፉን በበጎተ እኛ ቢሰድቡንም እሽን ሊያጸድቁን አይችሉም ሊኮንኑ አይችሉም ክፉዎች እግዚአብሔር እንዲምራቸው እንጸልይላቸዋል እግዚአብሔር እንዲመልሳቸው እንጸልያለ ብዙ ሰዎች ተመልሰዋል ከክፉ ስራ ከክፉ ሀሳብ ከክፉ ነገር እንዲህ አልመሰለንም ብለው የተመለሱ በጣም ብዙዎች ናቸው በዚህ ደስ ይለኛል እግዚአብሔር የተመሰገነ ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ ክፉን አሸንፋችሁ በጎ ሀሳብ ይዛችሁ የጽድቅ ስራ እየሰራችሁ ከመስጠት የሚጎልባቸው አንዳች ነገር የለምና ተጠቀሙበት መልእክቴ ነው በዚህ ማስታወቂያ ልሰናበታችሁ ደና የምትመለከቱት የሃይማኖት እውቀት ለሁሉም